حالو يا نيورك امي لجي يني النات وي انش كولاني زيت كونش نانش شنكورت كونش ارا انش قيم شنكورت نش انت سويا من يزرفون طرينو انش شيتيو خليجي قال اورابت انش شيتيو انت من حالو ايم انتي بهمسكو يكبر معدن سترا سو بيسمحس لليجيس يعني ساعت نو دمو منالك وركني هلكوت دي بقى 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 قدم يطرحاتن بقى متجمرو اندادغمات اندادغمات بقى من طراو انكون رساو غوش اهو لبي ارفال بقى ميجمر من هالبقى اها بقى ميجمر قميصو دمو لبسه نو اه اند رساو بتقوي يشالحال انت منين بيجي استوسوالو هي جديتاي نو ها ما الناس جدده هليناي نو غود دمو هلينان من طلق ادرغاو وا زي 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 بطياقي اتطادفي من تاورالج እሺ ቆይ ከማን ጋር ነው እንደዛ እየጮክስ ተዋራይ ነበር እንዴ ለካ ስልክ ይያወራው ነበር ሃሎ ማን ነው ይሄን ያህል ቆይ ተረጋጋ አንቺ እኮ ነሽ ቀምና ምን ይያልሽ ግራ መታጋብኝ ምን ታወራለች እቺ ምን ጠራው ጠራውት በቃ በቃ ምጀምረውን ጠራውት እንዴ ምን ታወራለች በልበልበል ዝምበል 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 አልሰማህም አላየህም መጀመሪያም ቢሆን እንኳን አንቺ ነሽ የሰማሽው ማየትሽን እንኳን እኔ እንጃ አይተሻል እንዴ አንቺ አላየሁም አልሰማሁም መስማቱን ማሰምተሻል የኔ ልጄን እንቁን ቆጳ እንቆጳ ጣየ ስላት ሰምተሻል ውይ ልጄ አይኔ ዳንዬ ደወለች እንዴ አይኔ ማለት ግራው ነው ቀኙ ሁለቱም አንድ ልጄ እኮ ነው አይኔ ማለት እኮ ሳንሰኝ ነው ኧረ ባለው ማን ወጫት ይዳለው ሳሚንስ እሱ እንግዲህ ተረፈው ቅንድም ነው እሱን ይሆናላ አሁን በልጄን አገናኝ እንዴ ቺንቺ ቺንጆ ምን ሻርጅ ሃሎ ሃሎ አይሰማም እስኪ ዞር በይ ልጄና ይራሳጣሻት እኮ ይሞት ተከላላኩ ተሞቀልሽ እኮ አንቺ እንዴ በስልክ ውስጥ ነው የሚሞቃት እንዴት አይሞቃትም አሁን ይሄ ሞቋት ነው ዝም ያለች አይገርምሽ ሃሎ አራግብላታ ሃሎ ሃሎ ያንተን ያልኩ ማሽቃበጥ እንኳን አያሽቃብጥላት ወይ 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 ሆሆቴ ተናክሽ ነቅተናል እኔ በለቅልሽ ነው ማራገብ አምጥተሽ ነበር መታራገብዩ እቺ ሃሎ ይውል እኔ ፀሐይ እኮ ኮንፈረንስ ያለኝ ሰው ነኝ ኮንፈረንስ በእንግሊዘኛ ጅን አስተጋግ እንደይባል ኮንፈረንስ ነው የሚባል እንደምንሽል ይችላል ሃሎ ባክ እንግሊዝን እንኳን ለኔ ተው አሁን በልጄን አገናኝ ይሄው በቃ ልጄንማ ይሄው የጮሽባት በድንጋጤ እልም አለችልሽ ይብላይ ላንቺ ያሳጅናል አንተማ ስታሾካሾክ እኮ እኔ እንኳን ምን እንዳልኩ እንኳን አልሰማሁም በይ የቅድሙን መፈክር አንዴ እንድገመው አሁን የቱን አላየሁም አልሰማሁም ሚለው እሱ አላየሁም ግን ሰምቻለሁ አልሰማሽም ምንም መላክ መላላክ የሚባል ነገር የለም አለቀ ይኸውልህ አሁን የተላከልህን ተናገር አለቀ ሊንገርሽ አትጸጸችም ንገረኝ እንጂ ሁሌ ብቻህን እየቀላህ ታይ ፀሐይ ታይ ግን ታይ ግን ዲየለሽ ታይ ግን ዲየለሽ ታይ ኋላ ጸጸቱን አትችውም አትሸከሚውም ታይ ይኸውልህ ፀሐይ እኮ ነኝ አትርሳሽ ይኸውልሽ ቢሆንም ይኸውልሽ ፀሐይ የሚለውን ስምሽን መቻልሽን አትይ ጸጸት ቀላል ነገር አይደለም ይከብድሻል ዲ ይሁን ገንዘቤን እየቆጠርኩ ልጸጸት ገንዘብ መስለሽ ማለት አይ ሞኝት እንዴው ረዳው ያው ልብስም ቢሆን ያው ነው አይደለም ችግሩ እኮ እሱ ነው እና ምንድነው እኔስ መጫወቁ ራሴ የሰዓት ነግረኝ እኮ ነው መተሽ ሽንከልከልከል ያረክሽው ነገሩን ምን እቺ አዲያ እንዴው ምንም ሳታቅ ነው እንደዚህ ምታስለፈልፈ ምን ምን ይሻለኛል እኔ ተዚህ ሴትዮ ጋር ምን ይሻል ደራራ ተርቁ ምን ነው ምን ምን ፈልክሽ ምን ፈልክሽ እትዬ ፀሐይን ፈልጌ ነው ማን ነው ወርቅ ቤት ናት ያለሽ እና የት ናቸው ወጡ እንዴ ለው ማልዳ ነው ወጣቸው እዚህ ነኝ ለብርቱ ጉዳይ ፈልግሻለሁ ብለው ይነበርኩ እኔ ግን አንቺና እህትሽ ከምንድን ነው የተፈጠራችሁት ሰው መላካላት አፍንጫ ሆነ እንዴት ነው መታሸቱት ምን ጉደኞች ናችሁ አው ይገርሞታል ሁለታችንም ለሽታ ሴንሲቲቭ ነን እነዚህ ሴንሲቲቭ ቤት ናችሁ እናንተ በጣም ነው መታሸቱት አው በጣም እኔማ የዋሰብኝ ነኝ ደሞ ሀገሩን ያውቁታል አው በብዙ ፍሌቨር አው በቃ የሸታ አቅርቦታል አትቸገሩ መቼም ትችሉበታላችሁ ወሬ ደው ወይ ምርጌ መተሻል እንዴ አይ አልመጣችሁ ሄዳለች ቆማ ያያየሻት ምን አይነት ጥያቄ ነው ወሬ እንደው ምን አይነት እንደው
ምንድነች እናንተ እንደ ምንድነች እጂ ሜሪ አስቀየመሽ እንደ የሰውዬ አረ ምንም አላሉኝ በየኔ ልጅ ተምረሻል መቼም እንግዲህ ኮሌጅ ገብቻለሁ ዘንድሮ ነው መመረቀው ኩበዘ የኔ ልጅ መቼም ታውቂያለሽ ልጅ አሜሪካን እንዳለች ዳናይት በደንብ ነው ማቃት ዳና ቤት ነው ስሟ የምን ማንቆለጳጳስ ነው ሌላ ያስፈልግም እኮ ምን እንዴ የኔ ልጅ እንደፈለክሽ ጥራት የቅርበትሽን ነው ታይታይ እናት እች ቀረብ ቀረብ ዶላር ፒክለ ማረግ ነው አለ አገሬ ሰው እኮ ነው አትቀየሚው እሱ እኮ ከቀልቡ አይደለም ለዚህ ጉዳይ ነው የፈለክሽ እሺ ምን ልርዳት እስኪ የኔ ልጅ ልጄ ጋር ደውይልኝ እሺ ችግር የለውም ስልክ ቁጥሩ አንገሩኝ እሱንማ ከውቀትሽ አንጻር ድረሽበት እንጂ መደወሉን እሺ ግን እኮ ስልክ ቁጥሩ ያስፈልጋል ኦሆ ያረጉት እኔ ባውቀው አንቺ ምን ያስጠይቀኛል ስልኩ እኮ ኮሌጅ ያክል ገብተሽ እንኳን ስልክ እንኳን አትደውይም እኔ እኮ አልደውልም አላልኩም እኮ ግን ምን ግን አለው ደውያ አልተማርሽም መማሩንማ ተምሬያለሁ እሽኪ እንደው እሺ እንደው ደውይለት እሺ አቶ ወርቁ እርሶ ስልኩን ካወቁት ይንገሩኝ እስኪ አይ ሞኞ እኔማ መረጃዬን አሳልፌ አልሰጥም ጭራሽ ጭራሽ ከሱ ትጠይቂያለሽ ስልኩ ቁጥሩ እኮ ተይ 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 በቃ ምን አልተማርኩም አትይ እንዴ ኧረ እኔ ተምሬያለሁ አይ ተይ እስቲ አየነው እኮ መማርሽን ፀሐይ ለማንኛውም እኔ የነበርኩ ማዋጣሽ ልንገርሽ እኔ የነበርኩ ወርቅዬ የኔ ወርቅ የኔ ባለቤት አባወራዬ ተጸጸተሽ በጣም ተጸጸተ እንዴ ፀሐይ ተይ ተይ ልጅ ፊት ይደርሳል ምን ያስቸኩልሻል እንዴ ተው እኮ እንዴ እኔ የምለው ደግመሽ ነው የምትይው እስቲ ሞኒ በይ ሞኒ አትበይ ምን አይባልም ሞኒ ዝም ብለሽ ሞኒ ኮራ በለሽ በይ እስቲ ሞኒ አው እንደዛ ነው ይሄ ወደ ሀገርኛ ሲተረጎም ምንድነው ትርጉሙ ብር ማለት ነው ገንዘብ ማለት ነው ብር አው ብር በእኛ በፈረንጅ ምን ይባላል ሞኒ አትበይ ሞኒ ምን ይሻለኛል ደው አንዴ ድስቷን አማስያ ትምጣ የት ድስ ብለሽ ቅሪ እቺ ክላስ መቼ ተጠናቀቀና ነው ድስት መታማሲው አንቺ ሰበብ እንዳትወኝ ይነግርሻለሁ እንዴ መንጋጭለሽ እንዴ አላልከው እንዴ ገና ክላስ ተጠናቀቅ ኦ እባክሽ ፀሐይ እባክሽ እንዴ እባክሽ ቅድም የተማርነው እስቲ ደግመሽ ንገሪኝ አሁን ትምህርት ላይ ተቆረጥ በሀገርኛው ሲተረጎም ብር ማለት ነው ምን አልኩ ተናገርኩኮ ይኸውልሽ ይሄን ቃል ገና ለስምንተኛ ጊዜ እንለዋለን ሞኒ አዎ ሞኒ እሺ ሞኒ ምን ማለት ነው ዴ እኔ ምኑን አውቀው በያልከኝ አልኩት ወይኔ ወርቁ ወይኔ ወርቁ ምንም ማመጣም ካለኔ መንገዱ ዝግ ነው ብሎክ ነው ብለሽ ነው አይደል እሺ ምን አጠፋው በያልከኝ አልኩት እንግዲህ እንድገመው እንጂ ሌላ ምርምርጫለኝ እሺ ሞኒ ኦ ሞኒ እሺ ደግሞ አሁን ጊቭ ሚ ሞኒ በስቲ የለተጅ ነው እንደዚህ አይባልም እኮ ዲ ጊ አይ በታይ ቀረረ ጊቭ ሚ ሞኒ ረ ጋቭ ምትሏን ትንሽ አፈጠንክብኝ አው ከፈጠንኩብሽ አስቆሚ አክሰንቱ ከበድ ይላል የኔ ጊቭ ሚ ሞኒ ያልሽ እንግሊዝ እንኳን እንደዚህ አይደል ጋቮ ሚ ሞኒ በቃ አሁን ልሄድበት አንቺ ሴትዮ የምን ወከባ ነው ከዚህ የሚበልጥ ነገር አለ እንዴ እንዴት ነው ነገሩ እኔ ምለው ቆይ ልጁ ካንተ ጋር በምን ሲግባባ ኖረ ወይ ጉድ ማች ልጅ ሆነና ችግሩ ታዲያ ምንድነው ማናረጅ ነው ማናረጅ የሚባል ነገር ቀጥሯል አሉ እንዴ አንቺ አሰሚም እንዴ ምን ሆነልች እቺ እሺ ከዚያስ ይኸው እኮ ስልክ ስደውል የሚያነሳው እሱ ነው እሺ ከዛስ ከዚያ ያው መግቢያው እንግሊዘኛው ልልሽ ወይ መከራ እሺ ቆይ በቃ ታዲያ እኔ ለምን አይቀርብኝ እንዴ ምን ነው አይ እንግዲህ በይ እንግዲህ በቃ ሚሽን የናታበላሽብኝ እቺ ምን ትላለች እናንተ በኔ ላይ ሚስት ሰማሁ እኮ አመለጠ አንቺ ሴትዮ አሁን ማን ሚስት አለ በማላውቀው ቋንቋ ሚስቴ ስትል ሰማሁ እኮ እና ምን ምን አሁን ብትማሪ ምላስሽን አትነክሽው ብትነክሽውም ግዴለሽም እኔ ኢንሹራንስ ገባልሻለሁ ቁጭ በይ ቁጭ በይ አዎ እኔ ሶፋዬ ከተቀየረ ይበቃኛል እቀይረዋለሁ አንቺ ጠንክረሽ ተማሪ እንጂ ራሴንም ቢሆን እቀይረዋለሁ አይ እሱስ ቶ የልምንጀራ ነው
إيشي say give say give say تاي say يهون دينو give me بتشابي دي مين تقول يسيت يهون say بانكارا بيتنا ببال هران ديو مين ديو شالين يعني say ويكوي كوي وركي عندي وهون كفتشيني متى تاي وهان إفساس مني وانا لياني علي تكاب بجالش دي تيمو بس انت كان عندك اللي ميلك كلونها ميني تشين ديو say ليشيت بانكارا بيت ويزاري من دو موش أكاد أكوني أتعود من دو أنا قرشني كوي وي من اللي دو أنت راسن دو بتان أقرا مانين مانا رجونا مانا رجونا وي هاو مانم يومن ديكو أنت لسو تنسل ما مانا رجون إني لسوانشي أران ديو تو أراتني أدور لنا هون ديت عندما نقرأ تعرف كوي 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 كوي. أو قفت أنا أنتينو ين إيوال. كوي كوي دي كوي كوي. هالو يس يس. أراك إس هو دمو يو هاماس توك أمس لا تون دا تصل في البر. يا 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 واركو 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 بإنجليزية من نبر. أنت هذا لمن ريت هذا ليكو؟ أبي لا يقال لي. كله موت أصلاً. كرسيدن. من واقعله؟ أفرى كافين دوت. هلا. أروت هجات وطالبك. أهون أتاسكو تري بيزن بي. أي جيني كنچ ويجي. ماجين دالش. إندو ميريجي. وساي ساتلاي. بتأم وساي ساتلاي يني مور متاشلي. آو. أي أنا يشكلالو. بزالي دومني سلك زيزكو يامينغال كوي كوي ميرغي وديت تيجي ناو لا بعد بتاعتنا تتاشن من دانو داولا نو دي او داولت اسو ادلم انجي انا مانا يولش ما ناريج قطروال يا من ماناجر قطرت حبتامون علش معناتنو اون سنتينا ورقون بانجليزيا نغري نغري غديت ورقون ها جولد جولدن اي دانو ورق لتلكنا بس بس هالو هالو سر مي مان جولد مي جولد جولد زاوكي ويني لنقرت ميري انجي ياو بتنقاكي اوري مال سما دا يمسلش انجليزي نغري يالو هيلو يس يس ذيس از ميري في انجليزي ز ز زيد زي بزوال دي انتي ميري ازي ديس داستي عليش بودشنا فسماش وي الماس من هونش نو هو سلامتو ايقرمم اندي كانانتا غا دمو سلامتا كمتي جمرو مننا اجاچون سالس من قلفا ياسدنيم ستيال نبر اندي درو نو درو بتنت بتواتو مان نو دمو متناغري يا دانو ماناجر نو امي انتو هيليجي ابتابو مانو كو مارجينر ادو مچ ልቦትልሽ የሰውና ምን ማለትሽ ነው እቺ ንግግርማ በጤና አይደለችም ልጃቹ ከነኩርቱ ፌስታሏ አማላይ ሰብስባ እየመጣችላችሁ ነው ማ ዳናይት ነች ተመርከ መጣችሁ እንዴ ቆይ ግን አልማዝ እሷናት በአይንሽ ራስዎ አይተሻታል ታይ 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 አንቺ ደሞ እዚህም ብለሽ ሰው ተመሳስሎብሽ እንዳይሆን እንዴ ምን ታወራለች ከአሜሪካ ብትመጣ ነበር የምትመሳሰልብኝ እና ከየት ነው የመጣችሁ ከማራሚያ ነው يا كامبو سمنوا اسو يا كورتو بيستالو سمنوا باي ميري يني نيت اتوركو انغدي برتو اني مبرتالو عايزوت اي من مبرتوت اسكي صاي ني دغفيني من نوتي كيتم تمطا كيتم من انداي قربن نو انت زيتو يوراس فينچلاش موكري انت سبتو من انداتون نو يا بدروچ سي سايمون يا نو صاي صاي وي ورقيه بكش كچالشالاكشي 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 ويا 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 هاي